ዜናዎች በቅድሚያም አርስተ ዜና በኦሮሚያ ክልል ቄለሞለጋ ዞን ደንቢዶሎ ከተማ አደባባይ ላይ የደንብ ልብስ የለበሱ የመንግስት የጸጥታ ኃይሎች አንድ ወጣት በሕዝብ ፊት መግደላቸውን የአካባቢው ነዋሪዎች ዛሬ ለዶችቬሌ ተናገሩ የምስራቅ አፍሪቃዊቷ ኡጋንዳ የረዥም ዘመን ፕሬዚዳንት ዩዌሪ ሙሴቬኒ ለስድስተኛ ጊዜ ቃለ መሐላ ፈጸሙ ዩዌሪ ሙሴቬኒ ተጭበርብሯል የሚል ክስ በተሰነዘረበት ምርጫ ተቀናቃኛቸው ቦቢ ዋይኔን በ58 በመቶ በልጠው ማሸነፋቸው የተነገረው ከወራት በፊት ነበር በእስራኤል ፍልስጤም ግጭት የሟቾች ቁጥር ጨመረ ካለፉት ስድስት ዓመታት ወዲህ እጅግ አደገኛው በተባለው ግጭት ጋዛ ውስጥ ቢያንስ 53 ሰዎች መገደላቸው ተዘግቧል ስድስት ሰዎች ደግሞ እስራኤል ውስጥ መገደላቸውን የአኪም ቤት ምንጮች ጠቅሷል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳንና ደቡብ ሱዳን በሚጋጩበት በአብዬ ግዛት የሰፈሩ የድርጅቱ ሰላም አስከባሪዎችን ቆይታ አራዘመ ዜናው በዘርዘር በኦሮሚያ ክልል ቀለሞለግ ዞን ደንቢ ዶሎ ከተማ አደባባይ ላይ የደንብ ልብስ የለበሱ የመንግስት የጸጥታ ኃይሎች አንድ ወጣት በህዝብ ፊት ገድለዋል ሲሉ የአካባቢው ነዋሪዎች ዛሬ ለዶቼቬሌ ዲw ተናገሩ ዶቼቬሌ ያነጋግራቸው ነዋሪዎች አማኑኤል ወንድሙ ከበደ የተባለ ወጣት ትናንት አደባባይ ላይ ሲገደል ከማየት ውጭ በምን ምክንያት እንደተገደለ አናውቅም ብሏል የዞኑ አስተዳደርና ጸጥታ ጽፈት ቤት በበኩሉ የአባ ቶርቤ አባል ነው ያሉት ወጣት በሁለት ሰዎች ላይ ጥቃት ፈጽሞ በመሸሽ ላይ ሳለ እርምጃ ተወስደውበታል ብሏል ተይዞ ተገደለ የሚባለው ሐሰት መሆኑን ይልቁንም ጥቃት አድርሶ ወደ ጫካ ሲሸሽ በጸጥታ ኃይላት ተመቶ ነው የሞተው ሲሉም አስተባብሏል የደንቢዶሎ ከተማ ቀበሌ 01 ነዋሪ የሆኑት አቶ አብዱልራዛቅ ትናንት ጠዋት ሶስት ሰዓት ላይ ግድያው መፈጸሙን ለአሶሳ ወኪላችን ተናግሯል የተገደለው ወጣት አማኑኤል ወንድሙ ይባላል በምን ተጠርጥሮ እንደተያዘ አናውቅም በደንብ ዶሎ 01 ቀብ ላይ በሚገኘው አደባባይ ላይ ነበር እየተገደለው ወደ ፖሊስ ጣቢያም ሆነ ለህግ ይቅረብ አልተባለም ብዙ ሰዎች በወቅቱ ተሰብስቦ ነበር ፖሊሶቹም የአካባቢ ሚሊሻዎችም ነበሩ በዞናችን ያለው የጸጥታ ችግር በጣም አሳሳቢ የሆነ ነው ወጣት አማኑኤልን የሚያሳይ የተንቀሳቃሽ ምስል ከትናንት ጀምሮ በማኅበራዊ መገናኛ አውታሮች እየተንሸራሸረ ይገኛል ዛሬ ያስቻለው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ የና አቶ ጀዋር መሐመድ መዝገብ የምስክሮች አሰማም ሂደት ላይ ሊሰጥ የነበረውን ውሳኔ አራዘመም ፍርድ ቤቱ ከዚህ ቀደም ሚያዝያ 20 ቀን 2013 ዓ ም ተከሳሾች ባልቀረቡበት የተከሳሾች ጠበቆችና ጠቅላ አቃቤ ሕግ በማከራከር ለመወሰን ለዛሬ ቀጠሮ ይዞ ነበር ይሁንና ዛሬ ሶስት የተከሳሾች ጠበቆች እንዲሁም ከሳሽ አቃቢ ህግ ውሳኔውን ለመስማት በቀረቡበት ችሎት ፍርድ ቤቱ ውሳኔውን ለማሰማት ትለዋሽ ቀጠሮ ለግንቦት 11 ቀን 2013 ዓም ም ሰጥቷል የግባኝ ሰሚ ችሎቱ ውሳኔውን ያራዘመው በኤሌክትሮኒክስ የተቀዳው ድምፅ ወደ ጽሑፍ ተቀይሮ አለመጠናቀቁን በምክንያትነት በማቅረብ ነው አራት ተከሳሾች የተካተቱበት የእናቶ ጀዋር ማህመድ የክስ መዝገብ ስር የተካተቱ ተከሳሾች ላይ ምስክሮቼ ከመጋረጃ ጀርባ ስማቸው ሳይጠቀስ በዝግ ችሎት ይሰማልኛለው አቃቤግ አቤቱታው በከፍተኛ ፍርድ ቤት ውድቅ በመደረጉ ነበር ለጠቅላይ ፍርድ ቤት አቤት ያለው ሲል የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል በሶማሊያ ድንበር አቅራቢያ የነበሩ ሶስት የኬንያ ፖሊሶች በአሸባሪዎች ጥቃት መገደላቸውን አሶሽትድ ፕሬስ የዜና ምንጭ ዘገበ ጥቃቱን ያደረሰው ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት የሶማሊያው ስልምና አክራሪ ታጣቂ ቡድን ነው ቡድኑ ፖሊሶቹን ከመግደሉ ቀደም ብሎ የመገናኛ አውታሮችን ለማሰናከል ዋጂር በተባለ ቦታ የሚገኝ የቴሌኮሚኒኬሽን ማማ ላይ የሮኬት ጥቃት መሰንዘሩም ተዘግቧል አልሸባብ የተባለው ታጣቂ ቡድን ኬንያ የሰላም አስከባሪ ወታደሮቿን ሱማሊያ በመላኳ የበቀል እርምጃ እንደሚወስድ በተደጋጋሚ ሲገልጥ ይሰማል የምስራቅ አፍሪቃዊቷ ኡጋንዳ የረዥም ዘመን ፕሬዝዳንት ዩዌሪ ሙሴቬኒ ለስድስተኛ ጊዜ ቃለ መሐላ ፈጸሙ በቃለ መሐላ ስነ ላይ ምንም እንኳን የኮሮና ተዋሲ በአገሪቱ ቢስፋፋም በሺዎች የሚቆጠሩ ሰዎች ዋና ከተማዪቱ ካምፓላ በሚገኝ ክፍት ስፍራ ላይ መታደማቸው ተዘግቧል ዩዌሪ ሙሴቬኒ ተጭበር የሚል ክስ በተሰነዘረበት ምርጫ ተቀናቃኛቸው ቦቢ ዋይኔን በ58 በመቶ በልጠው ማሸነፋቸው የተነገረው ከወራት በፊት ነበር ከምርጫ ድምፅ አሰጣጡ በፊት ቦቢ ዋይኔ በተደጋጋሚ ጊዜ ታስሮና የቁም እስረኛ ሆኖ ነበር ተቀናቃኛቸው ቦቢ ዋይኔ በሚለው የጥበብ ስሙ የሚታወቀው ሮበርት ኪያጉላኒ ዩጋንዳ ውስጥ ታዋቂ የፖፕ ሙዚቃ አቅንቃኝም ነው የቦቢ ደጋፊ የሆኑ 500 ሰዎችም ቀደም ሲል በዩኤሪ ሙሴቬኒ ደህንነቶች ተጠልፈው በመወሰድ መታሰራቸው ተዘግቧል የምትከታተሉት ከቦን ከተማ የራይኖንዝ አቅራቢያ የሚያሰራጨውን የዶችቬሌ ዲw የዓለም ዜና ነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳንና ደቡብ ሱዳን በሚጋጩባት የአብይ ግዛት የሰፈሩ የድርጅቱ ሰላም አስከባሪዎችን ቆይታ አራዘመ ምክር ቤቱ ትናንት በሙሉ ድምፅ ባሳለፈው ውሳኔ የሰላም አስከባሪዎቹን የአብዬ ቆይታ እስከ ጎርጎሪዮሱ ህዳር 15 ቀን 2021 አራዝሟል ከዚሁ ጋር የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሰላም አስከባሪው ተልኮ ላይ ስልታዊ ግምገማ እንዲያካሂዱና በደቡብ ሱዳንና በሱዳን ያለው ፖለቲካዊ ሁኔታ አጥንተው ከጎርጎርሱ መስከረም 30 ቀን 2021 በፊት ለምክር ቤቱ እንዲያሳውቁ ተጠይቋል ጉተሬስ ተልከውን እንዴት አዲስ ቅርጽ ማስያዝ እንደሚቻልና የሚያበቃበትን መንገድም እንዲጠቁሙ ነው የሚጠበቁት ይሁንና ከዚህ ቀደም ጥያቄው የቀረበላቸው አንቶኒዮ ጉተሬስ የተባበሩት መንግስታት ድርጅት የአብዬ ሰላም ተልኮ እንዲያበቃ ሱዳንና ደቡብ ሱዳን ስምምነት ላይ ሊደርሱ ይገባል ሲሉ ባለፈው ወር አሳስቦ ነበር በእስራኤል ፍልስጤም ግጭት የሟቾች ቁጥር ጨመረ ካለፉት ስድስት ዓመታት ወዲህ እጅግ አደገኛው በተባለው ግጭት ጋዛ ውስጥ ቢያንስ እስካሁን 53 ሰዎች መገደላቸው ተዘግቧል ስድስት ሰዎች ደግሞ እስራኤል ውስጥ መገደላቸውን ያኪም ቤት ምንጮች ጠቅሷል እስራኤል የጦር ጀቶቼ በተጠኑ የሐማስ ታጣቂዎች ላይ ጥቃት ሰንዝረው በርካታ የሐማስ የስልላ መሪዎችን ገድሏል ብላለች በሌሎች ጥቃቶች ደግሞ ፍልስጤሞች ሮኬት የሚያስወነጭፉባቸው ስፍራዎች የሐማስ ጽፈት ቤትና የሐማስ መሪዎች መኖሪያ ቤቶች መደብደባቸውን ገልጣለች ሆኖም ጋዛ ውስጥ በርካታ ሰዎች የሚኖሩበት ህንፃ በጥቃቱ መደርመሱ ተገልጧል እስራኤል ነዋሪዎች መኖሪያቸውን ለቅቀው እንዲወጡ ቀደም ሲል ማስጠንቅቋንም ሮይተርስ የዜና ምንጭ ዘግቧል በዛሬ ሁለት እስራኤል በመቶዎች የሚቆጠሩ የጦር ጀቶች ድብደባዎችን ፈጽማለች ፍልስጤማውያን ሚሊሻዎች በበኩላቸው ወደ ቴልቪቭና ደቡባዊ ከተማ ቤርሳቤ እጅግ በርካታ ሮኬቶችን አስወንጭፏል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱን ለማስቆም ማንኛውንም ነገር እንደሚያደርጉ አስጠንቅቋል ማድረግ የምንሻው ቀዳሚው ጉዳይ ይህን ያለመረጋጋት ማዕበል ማስቆም መሆኑን መረዳት ያስፈልገናል ይህን ለማስቆም በየአቅጣጫው ለተግባር እንዲንቀሳቀሱና እንዲያወግዙት ለሁሉም ማህበረሰብ መሪዎች በተለይም ለአረብ ማህበረሰብ መሪዎች ጥሪ አስተላልፋለሁ ስርዓት ለማስጠበቅ እንዲሁም ለእስራኤል ዜጎችና ለእስራኤል ከተሞች ጸጥታ ለማስፈን ብሎም ደህንነት ለማስጠበቅ በማንኛውም ሁኔታ በእጆ ቻችን ያሉትን የሉዓላዊነት ስልጣኖች እንጠቀማለን ምንጮች የተኩስ አውቁም ስምምነት እንዲደረግ ግብፅ ኳታርና የተባበሩት መንግስታት ጥረት ቢያደርጉም አልተሳካም ብሏል ከዛሬ ሰባት ዓመት በፊት ለ ቀናት ቀጥሎ በነበረው የእስራኤል ፍልስጤም ግጭት በርካቶች መገደላቸውና ንብረት መውደሙም ይታወሳል በሌላ ዜና ሩሲያና ቻይና አፋሳሹ የእስራኤል ፍልስጤም ግጭት እጅግ እንዳሳሰባቸው ተናግሯል የሩሲያ ምክትል ጠቅላይ ሚኒስትር ሰርጌ ቨርሺኒን እስራኤል በፍልስጤም ግዛቶች ውስጥ ሁሉንም ሰፈራዎች በአስቸኳይ እንድታቋርጥ ጥሪ አስተላልፏል ሞስኮ የኢየሩሳሌም የይርጋ ጥያቄ ሊከበር ይገባል ብላለች ቻይና በበኩሏ የእስራኤልና የፍልስጤም ግጭት እጅግ እንዳሳሰባት በመግለጥ በአስቸኳይ እንዲያበቃ ሁሉም ወገኖችም ከተጨማሪ ጥፋት እንዲታቀቡ አሳስባለች ትናንት በአንድ የሩሲያ ትምህርት ቤት ውስጥ ሽጉጥ በታጠቀ ታዳጊ ወጣት የተገደሉት ተማሪዎችና የትምህርት ቤቱ ባልደረቦች ሥራ ተቀብር ዛሬ ተፈጸመ በአመዛኙ ሙስሊሞች በሚኖሩባት የሩሲያዋ የታታርስታን ግዛት ዋና ከተማ ካዛ ማዕክል በሚገኘው በዚህ ትምህርት ቤት በወጣቱ የተገደሉት ሰባት ተማሪዎችና ሁለት የትምህርት ቤቱ ሰራተኞች ነበሩ የሟቾቹ ቤተሰቦችና በርካታ ሀዘንተኞች በቀበሩ ላይ ተገኝቷል የሩሲያው ፕሬዝዳንት ቪላዲሚር ፑቲን ለሟቾቹ ቤተሰቦች ሀዘናቸውን ገልጸው የአገሪቱ ህግ አውጪዎች ጠንካራ የጦር መሳሪያ መቆጣጠሪያ ህግጋትን እንዲያወጡ ጥሪ አቅርቧል ሌሎች ባለሥልጣናት ደግሞ በኢንተርኔት ላይ ጥብቅ ቁጥጥር እንዲደረግ አሳስቧል የ19 ዓመቱ ወጣት ነፍሰ ገዳይ በቅርቡ ከአንድ የቴክኒክ ኮሌጅ የተባረረ የቀድሞ የትምህርት ቤቱ ተማሪ ነበር አንድ ግድያውን የሚያጣራው ቡድን ባልደረባ እንዳሉት ወጣቱ የአእምሮ መምተኛ ሲሆን በተደጋጋሚ በሚያጋጥመው ከባድ ራስ ምታት ምክንያት የህክምና እርዳታ ይደረግለትም ነበር ብሏል በቤት ውስጥም በተለይ በዚህ አመት ተቆጭና ግልፍተኛ እንደሆነ ቤተሰቦቹ ተናግሯል ወጣቱ በትምህርት ቤት ውስጥ ተኩስ በተከፈተበት ወቅት በአንድ ተማሪዎች ከአደጋው ለማምላጥ በመስኮስ ሲዘሉ ታይቷል የሟቾቹ ተማሪዎች ዕድሜ ከ13 እስከ 14 ዓመት ድረስ ነው ከአደጋው ለማምለጥ ሲሞክሩ ጉዳት የደረሰባቸው 20 ተማሪዎች ህክምና ላይ ይገኛሉ ሶስት ታዋቂዎችም እየታክሙ ነው ይህ ቬሌ ሬዲዮ ነው አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን በኦሮሚያ ክልል ወለጋ ዞን ደንቢዶሎ ከተማ አደባባይ ላይ የደንብ ልብስ የለበሱ የመንግሥት የጸጥታ ኃይሎች አንድ ወጣት በዝፊት መግደላቸውን ያካ